እንደዚህ ታረጋለሽ ይፍጽም አስቢያለሁ። አንዳንዴ ይሆናል ያሉት አይሆንም እንደገመቱት አንዳንዴ ማይሆንም ያሉት ይገርማል ሆኖ ሲያዩት አንድ ድል ሰጥሽኝ ልካስሽ በሞት እኔ ወድሽ አይደል አቱ ሳስብሽ ለበስ እንቱን አለመው አይተበከም ካንቺ አይተበከም ካንቺ ነህ በሰማው አንዴ ልክ ነው ሊከፋሽ ይችላል ግን ተነጋግሮ መፍታት የሚቻልበት ጊዜ ላይ ይኖር ተነጋግረን መፍታት ስንችል አሁን ሁሉ ነገር ትሮል ይደውል ምን አመጣው ይደለም የምንው አልቆብኝ አልተውረም ፍጥጥ ይበቃኝ ያስከፋሽ ነገር ምንድነው እስኪ ነገሪ ልወቀው በደለኛንን አታርግኝ ምነው እንደዚህ ተላሽ አንተማኮ ዘነቱ ኔታ አብረሽኝ ይጥለሽኛ ትጂ ነው ምትለ? አዎ ይቅርብሽ አዎ ልቀርሽ አዎ ይቅርብሽ አዎ ልቀርሽ ለምን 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 ካይኔ ራቀ ከልቤ ርቃ መረሳሳትን የሚያመጣ አውቃለሁ የአመኖር መኖር የዘነው ስኖር የዘነው ስኖር በታረቂኛ ዳግም ማለት ካሁን በኋላ ሰላም ለኔ
አንተ ደግሞ ምን አጠፋህና ነው ይቅርታ የምትጠይቀኝ? በቸኮልን ቢሆን አትከፊ። በደምብ ስላልበሰልና ማገናዘብ ስላልቻለ እንጂ እኮ እንደዚህ የሚያደርግ ልጅ እኮ አልነበረም። እኔ አልከፋ በሰው መግባር በሁ ገፉኝ ብዬ ላልከፋ ከፉ ብዬ ላልከፋ ሰው አለ ብዬ ላልን እንደ ራሴ ነው ሙል ሃኒ መጥቻለሁ እኮ በር ላይ ነኝ። እሺ መጣሁ። እንደነገርኩ ግን እኔ መሆን ነው ሰብሞት ይያል በጣም ከፍቶኛል። ድንበር በር ብሉኝ ቻግነት ተሰምቶኛል።
እንባባ ብሎኛል እኔ በጣም አው ምን ሆነ ምን አቀጠመው አንዴ አንዴ በትትላለች አንዴ በትትላለች ወዴት በትትላ ረናንዲ የውዳቁ ዳቁ ያለ ይነሉ ጋራ ቲዩብን ሰብስክራይብ ላይክ ሼር ኮሜንት በማድረግ ቤተሰብ ይሁኑ።